ዛሬ ደግሞ የምናየው እንዴት አድርገን ካሜራ አፕ ስኬችዌር እንደምንሰራ ይሆናል። ወደ ቪዲዮ ስኬችዌራችን ላይ ገባና ክሬት አፕ እናደርጋለን። በመቀጠል እዚህ ጋር በተን አድ እናደርግለታለን። እዚህ ጋር በተን አድ፣ ከዛ በተኑን መርጅኑን ትንሽ እናስተካክለው። ከቶፕ 10 ዝቅ እንዲል 100 ወይ እንደፈልጋችሁ ማለት ትችላላችሁ እናንተ ነው የምትፈልጉት። እዚህ ጋር ቴክስት ሳይዙን 20 አድርገው። እዚህ በመቀጠል እዚህ ጋር ቴክስት እጽፍለታለሁ። እኔ እዚህ ጋር ታፕ ቱ ቴክ ልበለው፣ ፒክቸር ታፕ ቱ ቴክ ፒክቸር ይዋለን። እዚህም በመቀጠል ኢነር እናስገባለን፣ ኢነር ሆሪዞንታል እናስገባለን። እዚህ ጋር ሄይቱን ማንስፓረንት እናደርገዋለን። እዚህም በመቀጠል ቴክስት አድ እናደርጋለን፣ ቴክስት ቪው። ከዛ እዚህ ጋር ቴክስት ቪው እዚህ ጋር ስለመጣች እና ደግሞ እዚህ ጥግ እንድትሆን ስለፈለግን ወይ ደግሞ መሀል ላይ እኛ ብቻ ግን የፈለግነው ቦታ ለማድረግ ሊነሩን ነከውና ግራቪቲውን እናስተካክላለን። ሴንተር ዜንታ ከዛ ቦታ እናደርገዋለን ማለት ነው። ያው ቴክስቷ እዚህ መሀል መጣለች። ቴክስቷ ላይ በመግባት ደግሞ ለቴክስቷ እንትን እንጽፋለን ማለት ነው። እዚህ ጋር የምንጽፈው ያው ያነሳ ነው የካሜራው ፎቶ የቱ ጋር በካሜራችን ያነሳ ነው ፎቶ የቱ ጋር እንደሚቀመጥ መጻፍ ማለት ነው። ዩር ያው ጽፌ ጨርሻለሁ። አሁን በመቀጠል ወደ ኤቨንት ከመሄዳችን በፊት ኮምፖነንት አድ እናደርጋለን። ካሜራ የሚባል ኮምፖነንት እዚሁ እንዳለን ኮምፖነንት ላይ እንሂድና የፕላስ አይኮን ነክተን እዚህ ጋር ካሜራ አድ እናደርጋለን። እዚህ ጋር የፈለግነውን ኔም መስጠት እንችላለን። ሴቭ አድርገዋለሁ። እዚህ ጋር እንገባና እዚህ ጋር እንዳለች እቺ የሰም ሜኑ እዚህ ጋር ያለችዋን የሰም ሜኑ በመንካት ከዛ እነዚህ ሁለት ክሊክ ሜኑ ይመጡልናል። እዛ የመጀመሪያው ላይ እንገባና ኦን ፒክቸር ቴክ የሚለው ላይ እንገባና ከዛ ፋይል የሚለው ላይ እንገባና ሙቭ ፋይል ፓዝ የሚለውን እንወስዳለን። ሙቭ ፋይል ፓዝ እዚህ ጋር ያለው ማለት ነው። ሙቭ ፋይል ፓዝ ከወሰድን በኋላ ኦፕሬተር ላይ እንሄድና ጆይን ኤንድ የሚል ኮምፖነንት እንወስዳለን። ይሄው እዚህ ጋር ያለውን ጆይን ኤንድ የሚለውን ኮምፖነንት እንወስዳለን። አንድ ላይ ካያያዝ ነው በኋላ ከዛ ድጋሜ ወደ ፋይል እንሄድና ስለሚያስፈልገን ጌት ላስት ሴጋሜንት ፓዝ ምናምን የሚል ፋይል አለ። እሱን ዋናው ኮምፖነንት አለ። እሱን እንወስዳለን። ከዛ እሱን ከወሰድ ነው በኋላ በመቀጠል እዚህ ጋር ያለችውን ፋይል ፓዝ እዚህኛው ውስጥ እንከታታለን ማለት ነው። እዚህ ጋር እናስገባታለን። ይሄኛውን ፋይል ደግሞ ይዘን እዚህ ጋር ከጆይን ቀጥሎ ያለው ላይ እናስገባለን። በመቀጠል እዚህ ኤንድ ላይም ድጋሜ ፋይል ፓዝ እናመጣና ከዛ እናስገባለን ማለት ነው። እዚህ ጋር ፓዝ ኦፍ የሚለው እዚህ ጋር ደግሞ ክሊክ አድርገን ስቶሬጅ የትኛው ውስጥ ስቶሬጁን እንጽፋለን ማለት ነው። የቱ ጋር እንደሚቀመጥ ለኮዱን እንነግረዋለን ማለት ነው። እዚህ ጋር ስቶሬጅ እሺ ጨረስን። አሁን ሴፍ እንለዋለን። ከዛ ብሎኩን አንድ ላይ እናያይዟለን። እዚህም በመቀጠል አንድ እንለዋለን መለስና በአካል ነው በኋላ እዚህኛው ውስጥ እንገባና ደግሞ ኮምፖነንት የሚለው ውስጥ ገብተን ከዛ ቶስት የሚለውን ብሎክ ወስደን እዚህ ጋር ለቶስቱ የሆነ ኔም እንሰጠዋለን ማለት ነው። አፕ ቱ ቴክ ፒክቸር እለዋለሁ። ሴፍ እናደርጋለን። ከዛ እንመለስና ኤቨንት ላይ እንገባለን። ኤቨንት ላይ እንገባና ቪው የሚለውን እዚህ ጋር እናያለን። ቪው የሚለው ውስጥ ከዛ በተን አለ። በተን ውስጥ እንገባና ከዛ ኮምፖነንት ላይ ገብተን ወደ መጨረሻ ላይ በመሄድ ካሜራ የሚለውን ኮምፖነንት እንወስዳለን ማለት ቴክ ፒክቸር የሚለውን ከዛ እዚህ ጋር እንመርጥለታለን። ካሜራውን ሴሌክት እናደርጋለን። አሁን ጨርሰናል። አፕሊኬሽናችንን ረን አድርገን እናያለን ማለት ነው። እንደተለመደው ይህን ቪዲዮ ከወደዳችሁት ላይክ እያደረጋችሁ እንዲሁም ሼር በማድረግ ለሌላ ሰው እንድታጋሩ እላለሁ። ይጠቅማል ብላችሁ ለምታስቡ ሰው እንዲሁም ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ይላሉ። እሺ ኦፕን እንለዋለን። ፐርሚሽን እንሰጠዋለን። እዚህ ጋር አለው እንለዋለን። እዚህ ጋር አለው እንለዋለን። ይኸው እዚህ ጋር እንደምታዩት ፋይላችን የት ጋር እንደሚቀመጥ የሚነግረን ቀድሞ የሚነግረን እዚህ ጋር ምልክት አስቀምጠናል ማለት ነው። የምናነሳው ፒክቸር ከዛ እቺን እዚህ ጋር ያለችዋን በመቀጠል እዚህ ጋር ቴክ ፒክቸር የሚለው ክሊክ በማድረግ እንመርጥለታለን። ሌላ አፕሊኬሽን ካለን የካሜራ እኔ ባይ ዲፎልት ካሜራው ብቻ ስላለ አስገብቶኛል። ይኸው እንደምታዩት ነው። አፕሊኬሽናችን ይሰራል።
ይኸው ቀጥታ ቴክስት እናደርግለት። ይኸው ቀጥታ ይኸው ይሰራል። ወደ ኋላም ስንመለስ ደግሞ እንደምታዩት ነው። ቶስቱም እዚህ ጋር ይመጣል። የቶስት ምልክቱም እዚህ ጋር ይመጣል። ካንስል ስንለው ስንገባ ፒክቸሩን ስንወጣ ይኸው እዚህ ጋር ታውቁት ፒክቸር ምናምን ይመጣል። የዛሬው ቪዲዮአችን የነበረ እንደወደዳችሁት እርግጠኛ ነኝ። አመሰግናለሁ።